23 ዓመቴ እናቴ በአእምሮ ህመም በድንገት ሞተች። ህይወቷ አስካለፈበት ጊዜ ድረስ እናቴ ጤናማ ታታሪና ንቁ ሴት ነበረች። ከመሞቷ አንድ ቀን በፊት የቅርጫት ኳስ ውድድር ለማየት በአንድ አዳራሽ ውስጥ አብረን ነበር። እንደ ሁል ጊዜው እየሳቀች እያወራች እየተደሰተች ነበር። ግን ከ24 ሰዓት በኋላ ሞተች። የእናቴ ድንገተኛ ሞት በእጅጉ ጎርቶኛል። ያለሷ ምክር ሳቅና ፍቅር ቀሪ ህይወቴን እንዴት መኖር እንደምችል ማሰብ አልቻልኩም ነበር። በጊዜው በማህበረሰብ ያምሮ ተቋም ውስጥ ቴራፒስት ሆኜ ሰራ ነበር። ከእናቴ ሞት በኋላ እርሜን ለማውጣት ለሳምንታት ከስራ ገበታዬ ገለል ብዬ ያሳለፍኩኝ ቢሆንም ሐዘኔ ግን እሊቅና መሪር ስለነበር በቶሎ ማገገም አልቻልኩም። ስለዚህ ከስራ ገበታዬ ርቄ ረዘም ላለ ጊዜ መውሰድ ነበረብኝ። ጊዜ እያለፈ ጊዜ ሲመጣ እንዲሁም ወራቶች ሲያልፉ እናቴን በሐዘን ሳይሆን በፈገግታ ለማስታወስ ቻልኩ። እናቴ ከሞተች ከሶስት ዓመት በኋላ እኔና ባለቤቴ ሊንከን እናቴን ለማስታወስ ጥሩ ምሽት ለማሳለፍ አብረን ራት ለመብላት ወጣን። የዚያን ቀን ምሽት የነበረኝ ትዝታዬ በጣም ጥሩ ነበር። እንሳሳቅ፣ እንጫወት ነበር። ብዙ ነገሮችን የመነጋገር እድልም ነበረን። በአጭሩ ከባለቤቴ ሊንከን ጋር ጥሩ የራት ምሽት አብረን አሳለፍን። እቤት ከተመለስን በኋላ የጀርባ ህመም እየተሰማው እንደሆነ ነገረኝ። ከጥቂት ዓመታት በፊት በደረሰበት የመኪና አደጋ የአከርካሪ አጥንቱ ተሰብሮ እንዲህ ያለ የህመም ስሜት የተለመደ ነበር። ግን ብዙም ሳይቆይ ከጥቂት ደቂቃዎች በኋላ ባለቤቴ ሊንከን ወደቀ። 911 ደውዬ በደቂቃዎች ውስጥ ደርሰው ወደ ሆስፒታል ወሰዱት። ለቤተሰቦቹም ደውዬ ቤተሰቦቹ ድንገተኛ ክፍል ውስጥ ተገኝተው የባለቤቴን ሊንከን የምርመራ ውጤት መጠባበቅ ጀመር። ዶክተሩ ወደ ግል ቢሮው ጠራንና በህይወቴ ሁለተኛውን አስደንጋጭ ዜና አረዳኝ። ሊንከን ከዚህ ዓለም በሞት ተለይቷል። የልብ ድካም ነበረበት። እናቴ ከሞተች ከሶስት ዓመት በኋላ በተመሳሳይ ቀን ባሌን አጥቼ መበለት ሆንኩ። ባለቤቴ ሊንከን እድሜው ገና 26 ዓመት ሲሆን ምንም አይነት የልብ ችግር ታሪክ አልነበረበትም። እንዴት አሁን ከደቂቃዎች በፊት የነበረ ሰው ከደቂቃዎች በኋላ ሊሞት ቻለ? እንዴት ላጣው ቻልኩኝ? ከእናቴ ሞት እያገገምኩና ያለሷ ህይወትን እየለመድኩ ሳለው አሁን ባለቤቴ ሊንከን ሞተ። ይህን እንዴት መቀበልና መቋቋም እችላለሁ? ባለቤቴ ሊንከን ከሞተ 4 ዓመታት እንደ ዋዛ ካለፉ በኋላ እንደገና ፍቅር ደጄን ማንኳኳት ጀመረ። ከሊንከን በኋላ ባሏ እንደሞተባት ሴት መበለት ሆኜ ህይወቴ እንደሚያበቃ ራሴን አሳምኜው የነበረ ቢሆንም አንድ ሰው ግን ወደ ህይወቴ ብቅ አለ። ስቲቭ። ከስቲቭ ጋር ለዓመታት እንተዋወቅ ነበር። ቀስ በቀስ ጓደኝነታችን ወደ ግንኙነት ተለወጠ። ምንም እንኳን እንደገና እገባለሁ ብዬ አስቤ ባላውቅም ከስቲቭ ጋር ተጋብቶ መኖር ትክክለኛ ውሳኔ እንደሆነ ውስጡን ይሰማኝ ነበር። ከስቲቭ ጋር ተጋባን። ከስቲቭ ጋር ከተጋባን አንድ ዓመት ገደማ በኋላ ህይወት አስደሳችና ጣፋጭ ነበረች። ይህ ደስታ ግን ዘላቂነት አልነበረውም። የስቲቭ አባት የካንሰር በሽተኛ እንደሆነ ሲታወቅ ደስታችን ሌላ አቅጣጫ ያዘ። መጀመሪያ ላይ ያለበት ካንሰር ብዙም ሊጎዳው እንደማይችል ዶክተሮች የገመቱ ቢሆንም ወራት አልፈው ወራት ሲመጡ ጉዳዩ ለህይወት የሚያሰጋና እሱን ለማዳን ምንም አማራጭ እንደሌላቸው ገብቷቸዋል። የስቲቭ አባት ለኔ በጣም የቀረበ ልብ ነበረው። ለምጽፋቸው ጽሑፎች ትልቅ አድናቆት ስለነበረው በማንኛውም ርዕሰ ጉዳይ ላይ የጻፍኳቸውን ጽሑፎቼን በትዕግሥት ያነብ ነበር። ብዙ ጊዜም እየደወለልኝ አዳዲስ የጽሑፍ ሐሳቦችንና ጥቆማዎችን ይሰጠኝ ነበር። የስቲቭ አባት የ72 ዓመት ሽማግሌ ሲሆኑ ከዚህ በሽታ እንደማይድኑና የቀራቸው ጥቂት ወራት እንደሆኑ ዶክተሮች ገብቷቸዋል። በዚህን ጊዜ የምወዳቸውን በሞት ከማጣት ጋር በተያያዘ ልምድ ነበረኝ። የእናቴና የቀድሞ ባሌ ሊንከን ሞት ሙሉ በሙሉ ያልተጠበቀና ድንገተኛ ነበር። አሁን ደግሞ የአዲሱ ባሌ የስቲቭ አባት ከፍተኛ ህመም ለእኔ እንደ ማስጠንቀቂያ ደውል ነበር። የሚመጣውን አውቅ ነበር። ይህም በፍርሃት ስሜት ናጠኝ። እንደዚህ አይነት ድንገተኛ ሐዘን ማሳለፍ አልፈልግም ነበር። ትክክል እንደሆነም አላስብም። በእኔ ዕድሜ ያሉ ምንም ወዳጆቻቸውን ያላጡ ብዙ ሰዎች አውቃለሁ። ለምን ብዙ የምወዳቸውን ሰዎች በድንገተኛ ሞት
ማጣት አስፈልገ ይህ በመደጋገም አሰላስልና አብሰለስሎ የነበረው ጥያቄ ነው እኔ ሁኔታ ከምንም በላይ የከፋ ነው ብዬ በማሰብ ወጥመድ ውስጥ እንድወድቅ ከፈቀድኩኝ ወይም ይህ የመጣለው ሞትና ሐዘን መቋቋም እንደማልችል ራሴን ማሳመኑ ምንም እንደማይጠቅመኝ አውቃለሁ ስለዚህ ተቀመጥኩኝና እንድብዬ ጻፍኩ በአእምሮ ጠንካራ ሰዎች የማያደርጓቸው 13 ነገሮች ብዬ ዝርዝሬን ጻፍኩ እነዚህ 13 ልማዶች ፈጽሞ እንዳይዙኝ ጠንክሬ ተዋጋኋቸው ከደረሰብኝ ከባድና ድንገተኛ ሞትና ሐዘን ሊሁም የልብ ስብራት ለማውጣት ጠንክሬ እነዚህን በአእምሮ ጠንካራ የሆኑ ሰዎች የማያደርጓቸው 13 ልማዶች በጽናት ተዋጋኋቸው በመጨረሻም ለኔ ብቻ ሳይሆን በዓለም ተወዳጅ የሆነ መጽሐፌን እንድጽፍ አቅም ሆነኝ ቀደም ሲል ሰማችሁት አሳዛኝና ልብ ሰባሪ ታሪክ በአእምሮ ጠንካራ የሆኑ ሰዎች የማያደርጓቸው 13 ነገሮች ከሚለው የዚህ መጽሐፍ ደራሲ የኤሚ ሞሪን ነበር ለዛሬ የመጽሐፍ ቅምሻችን ከዚህ መጽሐፍ ማለትም በአእምሮ ጠንካራ የሆኑ ሰዎች የማያደርጓቸው 13 ነገሮችን አንድ በአንድ ከማየታችን በፊት ለዚህ ቻናል አዲስ የሆናችሁ ይህንን ድንቅ ቤተሰብ ሰብስክራይብ በማድረግ እንድትቀላቀሉን ጋብዛችኋለሁ ምክንያቱም ይህ ቻናል እናንተን ለማገዝና ለመርዳት ያለመ ነው ወደ መጀመሪያው ነጥብ እንሂድ በአእምሮ ጠንካራ የሆኑ ሰዎች የማያደርጓቸው 13 ነገሮች ለራስ ማዘንንና መራርነትን በአመስጋኝነት ይተካሉ ህይወት በተለየ መልኩ አንተ ላይ እንደምትጨክን በማሰብ ስሜት መውደቅ ቀላል ነው ማንም ሰው በዚህ ስሜት በቀላሉ ይወድቃል ለራስ ከማዘንና ምሬት ለመገላገል ግን ፍቱን መዳኒት አመስጋኝነትን መለማመድ አዋጭ መንገድ ነው ትላለች ኤሚ ሞሪን በዚህ መጽሐፏ ላይ ይህም በአእምሮ ጠንካራ እንድትሆን ያደርጋል ለራስ ማዘንና ምሬት ውጤታማው መዳኒት ምስጋና ነው በቀጣይነት የምስጋና ደብተር በማዘጋጀት ዘውትር የምታመሰግንባቸውን ነገሮች አንድ በአንድ በመዘርዘር ይህንንም የማመስገን ባህሪ በቀላሉ መላበስ ትችላለህ ሁለተኛው ነጥብ ራሳቸውን ያከብራሉ ብሎም ያስከብራሉ ለሌሎችም ይቅርታን ለማድረግ ፍቃደኞች ናቸው ያለንበት ዘመን ሌሎችን በማናደድና በማበሳጨት የሚረኩ ሰዎች የሞሉበት ዘመን ነው በስድብ ወይም በቀልድ መልክ ሌሎች ይህንኑ ዘውትር በማወቅም ሆነ ባለማወቅ ባንተ ላይ ሊያደርጉብህ ይችላሉ ከእንዲህ ያሉ ሰዎች ለመዳን በእነሱና ባንተ መካከል ግልጽ የሆነ የግንኙነት መስመር ልታሰምር ይገባል ይህም ድንገት አልፈው በስተት ሆነ በድፍረት ክብርህን ለመንካት ሲሞክሩ እንደ ማስጠንቀቂያ ደውል ይሆናቸዋል አልፈው ከጎዱ ግን በይቅርታ ማለፍ መማርን መዘንጋት የለብህም